የሚታወቀው ከሰሞኑን አገልጋይ ዮናታን አክሊሉ የኢትዮጵያ ኦርቶዶክስ ቤተክርስቲያንን ጠቅሶ በተናገረው ንግግር ኦርቶዶክሳውያንንና የኦርቶዶክስ አባቶችን ማስቆጣቱ ይታወቃል። ይህን አስመልክቶ በዛሬው ዕለት አገልጋይ ዮናታን አክሊሉ እንዲሁም ነቢይ እዩ ጩፋን ጨምሮ የኢትዮጵያ ኦርቶዶክስ ቤተክርስቲያንን የጥላቻ ንግግርን አሰራጭተዋል። ባለቻቸው አገልጋዮች ላይ ክስ እንደጀመረች ቤተክርስቲያኗ ባወጣችው ሰፋ ባለ መግለጫ ላይ አብራርተዋል። ይህን ክስ በተመለከተ አገልጋይ ዮናታን አክሊሉ ያልተጠበቀ ምላሽ ሰጥቶበታል። በምላሹም ፍርድ ቤቱ ክፍት ነው ሲል አብራርቶ ምላሽ ሰጥቶበታል። የምታደምጡት ይሆናል። ሌላኛው በኢትዮጵያውያን ታሪክ በወንጌል አማኞች ዘንድ እግዚአብሔር በውስጣቸው ባስቀመጠው ጸጋ ትልቅ አስተዋጽኦ ያደረጉ አባት እንደነበሩ የሚታወቅ ነው። ለመጀመሪያ ጊዜ በሚባል ደረጃ በትልቅ ድምቀት ሽኝት የተደረገላቸው ቄስ በሊና ሳርካን በተመለከተና ለእርሳቸው የማስታወሻ ሐውልት መስራትን በተመለከተ የምናጋራችሁ አንድ ጽሑፍ አለ። ይህም አማኞች በሙሉ ሰምታችሁ ሼር በማድረግ የበኩላችሁን እንድትወጡ በእናንተው መንፈሳዊ ሚዲያ ስም እናሳስባለን። ሰላም ጤና ይስጥልን። የእናንተው መንፈሳዊ ቲዩብ ቤተሰቦች፣ ሁሌም እንደምንለው እንደ አማኝ ወንጌላዊ፣ እንደ ዜጋ ኢትዮጵያዊ፣ እንደ ሰው ልጅ ዓለም አቀፋዊ ናቸው ያልናቸውን መሰናዶዎች ይዘንላችሁ መጥተናል። እንደለመድነው ሰብስክራይብ በማድረግ የደውል ምልክቷን መጫኗን ሳትረሱ፣ የበለጠ በርትተን እንድንሰራ ላይክና ኮሜንታችሁን ሳትነሱን ከእናንተው መንፈሳዊ ቲዩብ ጋር አብራችሁን ቆዩ። በቅድሚያ በአገልጋይ ዮናታን አክሊሉ ዙሪያና በነቢይ እዩ ጩፋ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ክስ ልትመሰረት እንደሆነ አስታውቃለች። ይህን በሚመለከት አገልጋይ ዮናታን አክሊሉ ምላሽ ሰጥቶበታል። እንደሚከተለው በዝርዝር እናስደምጣቸዋለን። በቤተ ክርስቲያኗ አስተምህሮት እንዲሁም የእምነቱ አባቶች ላይ ሐሰተኛ መረጃና የጥላቻ ንግግርን በአደባባይና በማህበራዊ ሚዲያዎች በሚያሰራጩ አካላት ላይ ከዚህ በኋላ አንታገስም ሲሉና በዚህ የጥላቻ ንግግር ሲያሰራጩ የነበሩትን አካላት በመለየት ለሕግ ለማቅረብ ዝግጅት እንደጀመረች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠቅላይ ቤተ ክህነት በዛሬው ዕለት ያስታወቀ ሲሆን ይህንን በሚመለከት መግለጫ አውጥተዋል። በዚህ መግለጫም ላይ ቤተ ክርስቲያን ትታገሳለች፣ ታግሳለችም፣ ትዕግስቷንም ማንም ሊፈታተናት አይገባም። በኢትዮጵያ ከቀደመው ታሪክ አንስቶ በትምህርትና በሌሎችም በርካታ ዘርፎች ቀደምት መነሻ የሆነችን ሃይማኖት በአሁኑ ወቅትም ያልተጻፈና ያልተባለ እንዲሁም ያልሆነን በማንሳት ክብርና ስሟን የሚያጠፋ ጥላቻንም የሚሰብኩ አካላት ላይ ፍቅርን የምታስተምረውን ሃይማኖት ላይ ጥላቻ ይበቃል ሲሉ በመግለጫቸው ላይ አክለዋል። ጉዳዩ ከሕግ አንጻር በሕግ ባለሙያዎችም አማካኝነት እየታየ እንደሚገኝም አመልክተዋል። ቤተ ክርስቲያኗ ላይ እየተነሳ ያለውን ነቀፌታ በሃይማኖት ስርዓትና ይዘት እንዲሁም በእምነት መጽሐፍት ላይ ኢላማ ያደረገ እንደሆነም ጠቅሰዋል። በመግለጫውም አባቶቻችን እንደ ዛሬው ወረቀት በሌለበት ዘመን በብራና ጽፈው በወርቅ ሸፍነው ያስቀመጧቸውን መጽሐፍትና ገድሎችን የሚመለከት ቅዱሳን መጽሐፍትን እንዲሁም ቅዱሳንን በመዝለፍ በመሳደብ እንዲሁም ቤተ ክርስቲያኗ እምነት የላትም በሚል የሚያሰራጩትን ነቀፌታ ቤተ ክርስቲያኗ የማታውቃቸውን መጽሐፍቶች ሳይቀር ሆን ብለው በማዘጋጀት ለሐሰተኛ መረጃቸው ነቀፌታ እየተጠቀሙበት እንደሚገኙና ቤተ ክርስቲያኒቱ ጉዳዩን ወደ ሕግ እንደምትወስደው የወጣው ዘገባ ያመለክታል። የቤተ ክርስቲያኗን አምልኮና ስርዓት የማያውቁት ይህ ነው በሚል መጥፎ ስም እየሰጡ የሚገኙ አካላትን በሚመለከት የጥላቻ ንግግርና ሐሰተኛ ስርጭትን ለመከላከል የወጣው አዋጅ ቁጥር 1185 2012 መመሪያ ሆን ተብሎ የሚሰራጩ የጥላቻና ሐሰተኛ ንግግሮች በሕግ መከላከልና መቆጣጠርን ዓላማ ያደረገ በመሆኑ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን የማታምንበት የሐሰት መረጃ ከቤተ ክርስቲያኗ ቀርበው ከመጠየቅ ይልቅ ሆን ብለው የሚያሰራጩ አካላትን መንግስት በሕግ አግባብ የመከላከል ስራ እንዲሰራ እንቅስቃሴ እንዲጀመር ቤተ ክርስቲያኗ አስታውቃለች የሚል ሲሆንና በዚህ ሂደትም የቤተ ክርስቲያኗን ክብርና ስም በማጥፋት የሐሰተኛ መረጃ የጥላቻ ንግግሮችን የሚያሰራጩ
أكالات مرجاوتشن يمي أسرا جوبت أقباب إيه تتعرانا إيه تلييه يمي جنجن دهوننا بزيدتن بمابراوي ميديا مسليزتوشن يمي لكونا يمي أسرا جو اندهوم يمي أغاروتن چمر يمي أكاتتن دهونا بزاقباو تملاك توال بتمساسايم أنكس عمستلاي حستن يامر رجا بعد باباي بسبسبا ببرودكاست بهتمت بمابراوي ميديا وش ويم بتمساساي زده أما كنجنت بس أوف بمثل ويم بدمس أنا بفيديو ما سراجتن يمي ملكت بمهورونا بيتا كريستياني توان بعد بابا يمي زلفونا سم يمي أطفو أكالاتن بوانجل تتاياكي ليغنو يقبال سلو بمغلج أجوم أكلاوال بيتوبيا أرتودوكس بيتا كريستيان تتارينتون لتقلاي بيتا كنت يادر رغو يغ أغل قلوت ممريا ببيتا كريستياني تولاي مسل يغ تسات سيفتسم ماسر جاوچن يمسبسب يمات عرات يمتنتن عندهم لهغ تتاياكي يمي أدرغو ጉዳዮችን ለግ የማቅረብ ኃላፊነት እንደተሰጠው የተገለጸ ሲሆን መምሪያውም የተሰጠውን ኃላፊነት በመጠቀም ቤተክርስቲያኒቱ ላይ ሐሰተኛ የጥላቻ ንግግር ሲያሰራጩ የነበሩት አካላት ላይም ህጋዊ እርምጃ እንዲወሰድ እያደረገ ባለው ሂደትም መረጃዎችን የመሰብሰብ የመተንተን ሂደቱ ተጠናቆ የወንጀል ተጠያቂነት የተገኘባቸውን አካላት ለግ እንደሚያቀርብ አስታውቋል። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ለሚነሱ ጥያቄዎች በሙሉ ተገቢው መልስ አላተም ብለዋል። ቅዱሳን መጻሕፍትን እንደ ፓስተር ዮናታን አክሊሉ እንዲሁም እዩ ጩፋና የመሳሰሉት አካላት በአደባባይ በህዝብ ስብሰባ ላይ እንዲሁም በቪዲዮ ጭምር በሚዲያዎች ላይም ጭምር እነዚህን መጻሕፍቶች ሲያዋርዱና ሲያኮሰሱ እንደነበረ በተለያየ የማህበራዊ ሚዲያ ላይ የሚዘዋወሩ ቪዲዮዎች ያመለክታሉ። የነንም በተመለከተ የኢትዮጵያ ኦርቶዶክስ ቤተክርስቲያን ቀኖናዋና መጻሕፍቶቿን በተለይም ስራ ላይ ጥላቻ ንግግር የሚያሰራጩ አካላትን በህግ አግባብ እንድትጠይቅ ምእመናን ሲጠይቁ እንደነበረም አይዘነጋም ሲሉ አገልጋይ ዮናታን አክሊሉን እንዲሁም ነብይ እዩ ጩፋን በተመለከተ በዛሬው ዕለት የኢትዮጵያ ኦርቶዶክስ ቤተክርስቲያን ያወጣቸው ዘገባ የሰማችሁትን ይመስል ነበር። በዚህ ላይ አገልጋይ ዮናታን አክሊሉ እንዲህ ሲል ምላሽ ሰጥቶበታል። እንግዲህ ዲሜጥሮስና ከእርሱ ጋር ያሉት አንጥረኞች በማንም ላይ አቤቱታ ካላችሁ ፍርድ ቤት ክፍት ነው። ዳኞችም አሉ። ክስ ማቅረብ ይችላሉ። ሐዋርያው ምዕራፍ 19:38ን ጠቅሶ ምላሹን ሰጥቷል። በቀጣይ የሚወጡ መረጃዎችን ተከታትለን ወደናንተ የምናደርስ ይሆናል። ወደ ቀጣዩ መረጃችን ተሸጋገርን። ታላቅ አባት የእግዚአብሔር ሰው ቄስ በሊና ሳርካን የሚመለከት ሲሆን በኢትዮጵያውያን ታሪክ በወንጌል አማኞች ዘንድ ለመጀመሪያ ጊዜ በሚባል ደረጃ በትልቅ ድምቀት ሽኝት የተደረገላቸው አባት የክብር ዶክተር ቄስ በሊና ሳርካን ናቸው። በእውነት እኚህ ታላቅ አባት በእንደዚህ አይነት የክብር ሽኝት እንዲደረገላቸው ከፍተኛ አስተዋጽኦ ላደረጉ የመንግስት አካላትና የመካነ ኢየሱስ ቤተክርስቲያን አመራሮችን የልዩ ልዩ ወንጌላውያን አማኞች መሪዎች አገልጋዮችን እንዲሁም የልዩ ልዩ ሃይማኖት መሪዎችን ትልቅ አድናቆቴንና ምስጋናዬን ላቀርብላችሁ እፈልጋለሁ። ሁላችሁንም እግዚአብሔር አምላክ ያክብራችሁ ማለት እፈልጋለሁ። በተጨማሪ ወደ ዋናው ጉዳይ ስመለስ የክብር ዶክተር ቄስ በሊና ሳርካ በኢትዮጵያና በኤርትራውያን እንዲሁም በልዩ ልዩ ዓለማት ባለች የክርስቶስ አካል በሆነች ቤተክርስቲያን እግዚአብሔር በውስጣቸው ባስቀመጠው ጸጋ ትልቅ አስተዋጽኦ ያደረጉ አባት ናቸው። ማን ይሄ ብቻ በአገራቸው በ ኢትዮጵያ አስቸጋሪ በሚባልበት ጊዜ እሳቸው ከእግዚአብሔር መልእክት በመቀበል የከፍታ ዘመን ለኢትዮጵያ በሚል መጻፋቸው ወይም ራያቸው ትልቅን ተስፋ ለህዝቡ ያሳዩና የትውልዱን አይን የከፈቱ የእግዚአብሔር ሰው ናቸው። ደግሞም ያዩት ራይ በመድራችን በኢትዮጵያ እየተፈጸመ ነው። የቀረውም አንድ በአንድ ይፈጸማል። የክቡር ዶክተር ቄስ በሊና ሳርካ ላለፉት 63 ዓመታት በብዙ ድንቅና መልእክቶች ወንጌልን በኃይልና በስልጣን ያስተማሩና የሰበኩ ብዙዎችን ከድቅድቅ ጨለማ ወደሚደንቅ ብርሃን ያመጡ ለብዙዎች ፈውስና መፈታት ምክንያት የሆኑ ለብዙዎቻችን ለተጠራንለት ዓላማ የጽናትና የጥንካሬ ተምሳሌት የሆኑ ማን ይህ ብቻ የፍቅርና የትህትና ዝቅ ብሎ ከፍ የማለት ተምሳሌት የሆኑ የአገርና የቤተክርስቲያን ባለውለታ ናቸው። ታዲያ ለእኚህ ታላቅ አባት ለብዙ ዓመታት ዋጋ ለከፈሉ ለአገር ባለውለታ ለሆኑ አባት የሚመለከተው አካል መታሰቢያ እንዲሆንላቸው በስማቸው ሐውልት መትከል ወይም መንገድ መሰየም አለበት ስንል የሚመለከተውን አካል ሁሉ በታላቅ ትህትናና አክብሮት
እንጠይቃለን ሰላም መታደርጉትም በጎ ምላሽ እግዚአብሔር ይባርካችሁ ማለት እንፈልጋለን ይህን ሐሳብ የምትደግፉና የምትስማሙ የወንጌል አማኞች የክርስቲያን ሚዲያዎች በሙሉ ሼር በማድረግ ሐሳቡን ለብዙዎች እንዲደርስ አድርጉ ብዬ በእግዚአብሔር ፍቅር እጠይቃችኋለሁ የእናንተው መንፈሳዊ ቲዩ ቤተክርስቲያን መልሱ በቀራንዮ መስቀል ላይ የሞተው የተሰቀለው ደሙን ያፈሰሰው ኢየሱስ ብቻ ነው